ሶ ከዚህ ቀጥሎ ከፓራግራፍ እንግዲህ ፓራግራፍ ላይ ከደረስን በኋላ ያለው ነገር ምንድነው? it is ስታይል ነው። እንግዲህ ለምንሰራው ለዶክመንታችን ስታይል እንሰጠዋለን ማለት ነው። ስንጽፍ የነበረው ነገር ስታይል እንሰጠዋለን። ስታይል ማለት just like እንግዲህ ለምሳሌ ቴብል ኦፍ ኮንተንት ወይ ደግሞ ባህሪውን መወሰን ማለት ነው። አሁን ባህሪውን መወሰን አሁን እዚህ ጋር የማትሰሩ ከሆነ ቴብል ኦፍ ኮንተንትን በትክክል እንዲመጣላችሁ ማድረግ አትችሉም። ስለዚህ ለምሳሌ ለዛ እንዲመች ይሄንን ኢንተር ልበለውና ኢንትሮዳክሽን ልበል እዚህ ጋር ኢንትሮዳክሽን ነው። ከዚህ ቀጥዬ ኢንትሮዳክሽን ውስጥ ኦኬ እዚህ ጋር ፓራግራፍ ላይ ፓራግራፍ 1 ጋር ሴሌክት አድርጌ መፈልጋትን ከለር ማጥፋት እችላለሁ ወደ ነበረው ደግሞ ጀስት ይሄም እንደነጭ ነው የሚይዘው ነው ከለር ማለት የተሻለ ነው። እሺ ፓራግራፍ 2 በተመሳሳይ እዚህ ጋር ፓራግራፍ 3 ማድረግ ይቻላል። የመጀመሪያው ለማጥፋት ነው። ፓራግራፍ 3 so አሁን just I'm going to apply styles ስለዚህ ስታይል አሁን ለምሳሌ እየሰራን ያለንበት ስታይሉ የመስሪያ ስታይላችን ኖርማል የሚባል ነው። ኖርማል ስለዚህ ኖርማል ላይ ልክ አንዱ ባይ ዲፎልት ያለው ከላይን ቱ ላይን ያለው ስፔሲንግ አጠቃላይ የምንሰራቸው ስራዎች ባይ ዲፎልት ያሉ ነገሮች ናቸው። ኖርማል አሁን ለእናንተ ያገለግላል ብዬ ከምለው መካከል ወደ ሌሎች ስታይሎች እንሂድ። ለምሳሌ ኢንትሮዳክሽን የምትለዋ ርዕስ ነች። ለሁሉ ነገር ርዕስ ነች ልበልና ስታይል ሄዲንግ 1 ታገኙታላችሁ። ሄዲንግ 1 ይኖራል ባይ ዲፎልት just like ሁሌም ስላለ ማለት ነው። ሄዲንግ 1 አለ። ሄዲንግ 1 ከሌለ እዚህ ጋር መጣችሁ በራሱ መፈለግ ትችላላችሁ። just like ይችኛዋን ስታይል ከምትለው ጎን ላይ ወደ ታች ሆነች አቅጣጫ አለችበታለች። እቺ ጋር መጣችሁ የቀሩ ስታይሎች ካሉ ሄዲንግ 1 የምትለዋን መፈለግ ነው። ሄዲንግ 1 መፈለግ እዚህ ጋር ብታጡት ራሱ just ኒው ስታይል መፍጠር ትችላለህ። አሁን ለሌላ ጊዜ ይሻላል ያኛው አድቫንስድ እንዳይሆን ማለት ነው። ሄዲንግ 1 አለ እንበልና ሄዲንግ 1 አለ ልክ እንደዚህ ያደርገዋል። ለምሳሌ እቺኛውን ፓራግራፍ 1 የምትለውን ሄዲንግ 2 ላድርጋት። ፓራግራፍ 2 የምትለውን ሄዲንግ 3 ላድርጋት። and then heading 3 1 2 3 4 ነው መሆን ያለበት። heading 4 3 ለመሆኑ እዚህ ጋር ክሊክ ስታደርጉ ያሳያችኋል። እዚህ ጋር heading 3 ብትሏ ሃይላይት ቦክስ ውስጥ ትገባለች። አሁን እዚህ ጋር ክሊክ ሳደርግ ምን አይነት ሄዲንግ እንደሆነ እዚህ ጋር ማየት ይቻላል። ኢንትሮዳክሽን ጋር ክሊክ ስታደርጉ ምን አይነት ስታይል ነው የተሰጠው ማየት ይቻላል። ስለዚህ የተዘዋወረ ነገር ካለ የተበላሸ ማስተካከል ይቻላል ማለት ነው። ሶ ቴብል ኦፍ ኮንተንት ማስገባት ብፈልግ ኦሬዲ ስታይል ሰጥቼዋለሁ። እዚች ጋር ትመጡና just like እንግዲህ በአቋራጭ ሄድን ወደዛ እንመለሳለን። ዞሮ ሪፈረንስ የምትል ጋር ትሄዳላችሁ። ሪፈረንስ አሁን ሆም ኢንሰርት ድራው ዲዛይን ሌአውት ሪፈረንስ ይላል። ሪፈረንስ የምትለውን ነኳት። ሪፈረንስ ከነካችሁ በኋላ just ቴብል ኦፍ ኮንተንትስ የምትለዋ ቱል አለች። እሷ ጋር ትመጡና ቴብል ኦፍ ኮንተንት የምትለዋ ጋር
ቱል ላይ ትመጡና የምትፈልጉትን አይነት ስታይል ምረጡ። ለምሳሌ እኔ የመጀመሪያውን ልምረጥ፣ ክሊክ ላድርገው። አያችሁት? ፓራግራፍ 1 ፓራግራፍ 2 ብሎ አስቀምጦልኛል። ነገር ግን ስታይል ባልሰጠው ይሄንን ወደ ኖርማል ብቀይረው፣ ኖርማል አድርገው፣ ከዛ እዚህ ጋር መጥቼ አፕዴት ብለው አፕዴት ኢንታየር ቴብል ብለው ያችሁት ኢንትሮዳክሽን የሚለውን ቀር። ስለዚህ ስታይል መስጠት ስራችንን ፔጅ እንዲኖር ቴብል ኦፍ ኮንተንት ጋር ከፔጅ ጋር ሊንክ እንዲደረግ አስ ሪፈረንስ እንድንጠቀምበት ያገለግላል ማለት ነው። ሊንክ ያደርገዋል ማለት ነው። ጀስት ላይክ ዛት። ስለዚህ ስታይልን በትክክል መጠቀም። ስለዚህ ስታይል ጀስት ላይክ ሄዲንግ 1 ሄዲንግ 2 እንዳለ ሆኖ ርዕስ ከሆነ ለምሳሌ ርዕስ ማድረግ ይቻላል። ለጊዜው ይሄንን ቴብል ኦፍ ኮንተንት ስለማልፈልገው ላጥፈው። ኦኬ ይሄን ኢንትሮዳክሽን የሚለው ርዕስ መሆን እንደሆነ ከሆነ ማለት ዋናው የመጽሐፉ ርዕስ ከሆነ ጀስት ላይክ ታይትል የሚለውን መንካት እችላለሁ ማለት ነው። ታይትል ሌሎች ነገሮችም አሉ። ጀስት ስታንዳርድ ያለው አሰራር መስራት ከፈለግ ኮት ጥቅስ ከሆነ ጀስት ላይክ ጥቅስ ወደ መሃል ገባ ብሎ እንደሚጻፈው ሁሉ እንደዚህ ማድረግ ይቻላል። ኢቭን እንደምታዩት እዚህ ጋር ቡክ ታይትል ይላል። በተለይ እንግዲህ ፐብሊሽ የሚያደርጉት ሰዎች እንደዚህ አድርገው ነው ስራዎችን በትክክል የሚሰሩ ማለት። ስለዚህ ሌሎች ሶፍትዌሮች ጋር ስትወስዱት እንዲህ አይነት ነገር ካለ በጣም በትክክል ይቀመጣል ማለት ነው።